አንድ መሪ ያው የነ ምኒልክንም ታሪክ እናውቃለን። ተከተለኝ ሲል ልትከተለው ይገባል። እሱ እዚህ ጋር ቤተ መንግስት ሆኖ ትናንት እንደሚሰራው መስራት ይችላል። ነገር ግን ብዙ ጊዜ መሪዎች ናቸው እኮ ህዝቡን ማነሳሳት የሚችሉት። ስለዚህ አንድ መሪ ጦር ሜዳ ከገባ እኔስ ምን አረጋለሁ ብለ ታስባል? ምንድነኝ እኔ? ስለዚህ የግዴታ የሚመርሃን አካል የመከተል አቅም ሊኖርህ ይገባል። አቅም ባይኖርህ አስተሳሰብህ ጥሩ አስተሳሰብ መሆን አለበት። ሀገሪቱ ውስጥ ያለውን ነገር አቅም በፈቀደ መሆን የሚገባህን ነገር መሆን ያለብህ ይመስለኛል። ስለዚህ ጠቅላይ ሚኒስትር ወደ ጦር ሜዳ ገባው ሲል አሁን የሚቀመጥ ልብ ኢትዮጵያ ውስጥ አለ ብዬ አላስብም። የሚቀመጥ ተደላድሎ ተቀምጦ ሌላው የሞተልን እኛ ድል የምንጠብቅ ከሆነ ትንሽ ከበድ ይላል። ስለዚህ በምንችለው አቅም ሄደን ባንሞት እንኳን ሄደን ልንሞት የምንችልበት እድሉ እንኳን ባይኖረን ሊሞቱ የሄዱትን ሰዎች ልንረዳ የምንችልበትን ጉልበትና አቅም መፍጠር የኛ ፋንታ ይመስለኛል።